I'm a sick in Hallelujah. Namaskar halani Jesus. Hallelujah. Oh Jesus. I'm a sick in Hallelujah. Hallelujah. የእግዚአብሔር ስም የተባረከ ይሁን። ዛሬ ጌታን ከፍ እናደርጋለን ከኔ ጋር አንድ ላይ። እግዚአብሔር በመልካምነቱ የታወቀ እግዚአብሔር፣ በኃያልነቱ የታወቀ እግዚአብሔር ዛሬም በእኛ በሆነ ነገር ላይ፣ ባንተ በሆነ ነገር ላይ፣ በእኔ በሆነ በእያንዳንዳችን ነገር ላይ ሃሌሉያ እሱ በኃይል ይመጣል ዛሬ። ጌታ ይመስገን። በተለያየ አይነት ሁኔታ ያላችሁ በዚህ ሰዓት ክብር ለኢየሱስ ይሁን። ይህንን በተለያየ አጋጣሚ አግኝታችሁ ከዚህ በኋላ የምታየው እናገራለሁ። እግዚአብሔር ዛሬ እንደተለመደው ሳይሆን ከተለመደው የወጣ ሌላ ነገር፣ ሁል ጊዜ አዲስ አሰራር ያለው፣ ሁል ጊዜ በድንቅ ተአምራቱ የሚሰራ ኢየሱስ ዛሬም በመካከላችን ኃያል የሆነውን ስራውን ይሰራል። ሃሌሉያ። የላዤ ክራቫቶ ሴፕሮቫኖ ሲያንዶ ከኔ ጋር እስቲ ሃሌሉያ ጌታን ከፍ እናደርጋለን። ኦ I'm a second hallelujah. Ante, አንተ ፍቅር ነህ፣ አንተ ልዩ ነህ፣ አንተ ልዩ ነህ። ጂ ካራባዳ ጋላባ ራዲ ጋላባ ዲና ማንዱስ። በዚህ ሰዓት እግዚአብሔር ሆይ በኢየሱስ ስም ጸልያለሁ። ኦ እግዚአብሔር ሆይ ይህንን እድል አግኝተው ገብተው ጌታ ሆይ ወንጌልን እየሰሙ እግዚአብሔር ለመስማት እድልን ላገኙት ሁሉ ጸልያለሁ። ጌታ እግዚአብሔር ያንተ መልካምነት ስለሚገለጥ፣ ያንተ ፍቅር ስለሚገለጥ፣ ያንተ ሁሉን ቻይነት ስለሚገለጥ እኔ አመሰግንሃለሁ። ሃሌሉያ። ኦ እኔ አመሰግንሃለሁ። ተመስገን ኢየሱስ። ጂክራላላባቲ አንተ ልዩ ነህ፣ አንተ መልካም ነህ፣ አንተ ልዩን። እግዚአብሔር መልካም ነው። እግዚአብሔር በመልካምነቱ ዛሬው ለአንድ ሰው ነው ይናገራለሁ። በመልካምነቱ ያንተን ነገር፣ ያንተን ጓዳ፣ ያንተን ህይወት ይዳስሳል። ያንተን ነገር ዛሬ ብድግ ያደርገዋል። ሃሌሉያ። በመልካምነቱ ከቃሉ ኃያልነት የተነሳ ከቃሉ ሁሉን ቻይነት የተነሳ ያንተን ጓዳህን፣ ያንተን ታሪክህን የሚቀይር የክራቪኖስ ፔራጂ ካታሩ ባባጋሳ በመልካምነቱ በኃያልነቱ ድንቅን የሚያረግ በራሱ ጉልበት በራሱ ሁሉን ቻይነት መልካም የሚያረግ እግዚአብሔር ዛሬ ቤትህን ጓዳህን ይነካል፣ ህይወትህን ይነካል። ሃሌሉያ። አንተ መልካም ነህ የኔ ጌታ፣ አንተ ልዩ ነህ፣ አንተ መልካም ነህ፣ አንተ ልዩ ነህ፣ አንተ ልዩ ነህ የኔ ጌታ፣ አንተ ልዩ ነህ። በመልካምነት በኃያልነት ዛሬ ወገኖቼን፣ ወንድሞቼን፣ እህቶቼን ስለምትነካ ሪጋዛ ዞሮ ማጄክ ራቫዶ ነው ሞሴ ፕራዲጋና ማንዶሲያ። ኦ አመስግኑት፣ ይህን ጌታ ወገኖቼ አመስግኑት። ይሄን ኃያል የሆነውን ክቡር የሆነውን አምላክ ዛሬ በቀጥታ የምታዩት በቀጥታ የሚያገኝ መንፈስ አለ። በቀጥታ የሚነካ ኃይል አለ። በቀጥታ የሚዳስስ ቤትህን የሚነካ ሃሌሉያ፣ በቀጥታ ሃሌሉያ፣ በመልካምነቱ ቤትህን የሚጎበኝ መንፈስ ያልፋል። በመልካምነቱ በኃያልነቱ ሁሉን ቻይ በሆነው ክርስቶስ ሰማይ ምድርን በፈጠረው በኃያሉ ንጉሥ አንድ ቃል ይወጣል ዛሬ። ታሪክን የሚገለብጥ ኑሮን የሚያናውጠውን ነገር ሁሉ ጸጥ የሚያረግ ሃሌሉያ፣ ባዶነትን የሚመልስ ሃሌሉያ፣ ሐዘንን የሚያነሳ ዛሬ አንድ ቃል በኢየሱስ ክርስቶስ ስም ያልፋል። ክብር ለኢየሱስ ይሁን።
አንተ መልካም ነህ የኔ ጌታ አንተ ፍቅርን ጂጎላላላላላላላ ኢየሱስ እናመሰግናለን። ክብር ላንተ ይሁን፣ ክብር ላንተ ይሁን። ክብር ኃያል ለሆንከው ላንተ ይሁን። ክብር ንጉስ ለሆንከው ላንተ ይሁን። ክብር ላንተ ይሁን። ጌታዬ እናመሰግናለን። ከዚህ በኋላ መልካም ጊዜ ስለሚኖር፣ ከዚህ በኋላ ቃልህን ስንሰማ ስለምንፈወስ፣ ቃልህን ሰምተን እግዚአብሔር ስለምንነካ፣ በቃል ውስጥ ያለውን ህይወት ስለምታሳየን ጌታ እግዚአብሔር ስም ይባረክ። ሃሌሉያ ከፈረግሃለሁ በጌታ በኢየሱስ ስም። ጌታ የተመሰገነ ይሁን። በዚህ ሰዓት ላይቭ ያላችሁ ወንድሞቼ አገልግያዎች፣ ቸርቻችን አገልግያዎች፣ ፓስተሮች፣ ወንጌላዊዎቻችን ተባረኩ። እግዚአብሔር መልካም ነው በእውነት። ዛሬ እግዚአብሔር ቃል ሰጥቶኝ በዚህ ስፍራ መጥቻለሁ። ህይወትን የሚቀይር ኑሯችንን የሚቀይር ነገር አንድ ነገር አለ። እግዚአብሔር ቃል ታሪካችንን የሚቀይር ዘመናችንን የሚያድስ አንድ ነገር አለ። የእግዚአብሔር ቃል ሃሌሉያ። በዚህ ቃል ዛሬ አንድ ሰው ይነካል። በዚህ ቃል ሃሌሉያ። በእውነት በቅንነት ሆኖ በዚህ ስፍራ የእግዚአብሔር አንድ ነገር ህይወቴን ይቀይራል ብሎ የተቀመጠ ሰው ዛሬ በኢየሱስ ክርስቶስን በዚህ መንፈስ ይነካል። ክብር ለኢየሱስ ይሁን። በተለያየ ዓለም ላይ የምትገኙ ወገኖቼ ነግራችኋለሁ፣ ዛሬ እግዚአብሔር ህይወታችንን ቤታችንን በመንፈሱ ይነካል። ቤታችን ውስጥ ይገባል። ታሪካችንን ሊቀይር ወደ ቤታችን ክብር ለኢየሱስ ይሁን በዚህ ኃያል በሆነው መንፈሱ ይገባል። ኑ ሃሌሉያ። ዛሬ ወደ እናንተ ይዤ እግዚአብሔር ሰጥቶኝ የመጣሁት እግዚአብሔር ቃል እንደዚህ ነው የሚለው የዮሐንስ ምዕራፍ 11 ላይ ነው የሚገኘው። ይሄ ቃል በጣም አስደናቂ የሆነ ቃል ነው። የእግዚአብሔር ቃል አስደናቂ ነው፣ አስገራሚ ነው። ከማንኛውም የሚያስደንቅ ነገር እንደ እግዚአብሔር ቃል የሚያስደንቅ ነገር የለም ወገኖች። ሃሌሉያ። በጣም ደስ እያለኝ ነው የምሰብካችሁ። ጌታ ይመስገን። ምክንያቱም ሃሌሉያ፣ የእግዚአብሔር ቃል በህይወታችሁ ላይ ሲመጣ ደስታ ከዚህ የበለጠ ምንም ነገር የለም። አንድን ሰው የሚነካ የአንድን ሰው ታሪክ የሚለውጥ የእግዚአብሔር ቃል አለ። ምድር በምትናወጥበት ጊዜ፣ ምድር በምትጨነቅበት ጊዜ፣ ምድር የሆነ ነገር ውስጥ በምትገባበት ጊዜ የእግዚአብሔር ቃል ግን ጸንቶ የሚኖር የማይቀያየር ነገር ቢኖር የእግዚአብሔር ቃል ነው። የማይለዋወጥ ነገር ቢኖር የእግዚአብሔር ቃል ነው ወገኖቼ። ስለዚህ ይሄንን ቃል ነው ማነብላችሁ። ዮሐንስ ምዕራፍ 11 ከቁጥር 40 ከቁጥር 37 ጀምሮ ያለውን አነባለሁ። ሃሌሉያ። አንድ ነገር ነው የሚሆነው ዛሬ ወገኖች፣ አንድ ነገር። ህይወትን የሚያድስ የእግዚአብሔር ቃል ያልፋል። በሞተ ነገር ላይ ዛሬ እግዚአብሔር አንድ ተስፋን የሚያድስ ባበቃ ነገር ላይ ተስፋን የሚያድስ ቃል ይመጣልሃል። ሃሌሉያ። ከነሱም ግን አንዳንዶቹ ይህንን ቃል ሙሉውን ምዕራፍ ማንበብ ትችላላችሁ። አንዳንድ ነገሮችንም ወደኋላ ተመልሼ ሜንሽን አደርጋችኋለሁ። ይሄ ክፍል የሚያወራው ስለ አልዓዛር፣ ኢየሱስ ክርስቶስ የሚወደው አልዓዛር፣ ስለ አልዓዛር መነሳት የሚያወራ ቃል ነው። የመልእክቴን የመገለጡን የቃሉን መገለጥ በኋላ ላይ አወራችኋለሁ። ነገር ግን ዋና ሀሳቡ የያዘው በምን ላይ ነው? ስለ አልዓዛር ነው። አልዓዛር ክርስቶስ ይወደው የነበረው አልዓዛር በጣም ይወደው የነበረ ክርስቶስ ይወዳቸው የነበሩትን ደግሞ እንደ ማርታና ማርያም የነዚህ ቤተሰብ የሆነ ክብር ለኢየሱስ ይሁን። አነብላችኋለሁ ከ36 ጀምሮ በደንብ አንደርስታንድ እንድታደርጉ። ከነሱም ግን አንዳንዶች ይህንን የእውሩን አይኖች የከፈተ ይህን ደግሞ እንዳይሞት ያደርግ ዘንድ ባልቻ ነበርን አሉ። ኢየሱስ ደግሞ በራሱ አዝኖ ሃሌሉያ ኢየሱስ ደግሞ በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበትም ነበረ። ኢየሱስ ድንጋዩን አንሱት። ሃሌሉያ። ዋው። መቃብሩ መጣ፣ እርሱም ዋሻው ነበረ፣ ድንጋዩንም ተገጥሞበት ነበረ። ኢየሱስም ድንጋዩን አንሱት አለ። የሞተውንም ሃሌሉያ ከሞተም 4 ቀን ሆኖታል፣ አሁን ይሸታል አለችው። ኢየሱስም ብታምኚ የእግዚአብሔር ክብር እንድታይ አልነገርኩሽንም አላት።
ድንጋዩንም አነሱት። ኢየሱስም አይኖቹን አንስቶ ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግናለሁ። ሁል ጊዜም እንደምሰማኝ አወቅሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ህዝብ ተናገርኩ አለ። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። የሞተውም እጆቹን እግሮቹም በመገነዝ እንደተገነዙ ወጣ። ፊቱም በጨርቅ እንደተጠመጠመ ነበረ። ኢየሱስም ፍቱት እና ይሂዳ ተውት አላቸው። ሃሌሉያ። እኔ መልእክቴ አሁን እዚህ ጋር ያለው ኢየሱስም ምን አለ ወገኖቼ? ፍቱትና ይሂድ ተውት አለ። በጣም የሚገርም ነገር ነው ወገኖቼ። ሆነው እኔ ወደ እናንተ አንድ የእግዚአብሔር መገለጥ ይዤ ነው የመጣሁት ዛሬ ወገኖቼ። አልዓዛር ከሞተ 4 ቀን ሆኖታል። አልዓዛር ከሞተ 4 ቀን ሆኖታል። ክብር ለኢየሱስ ይሁን። አልዓዛር ከሞተ 4 ቀን ሆኖታል። ወደ ኋላ ተመልሼ አንዳንድ ነገሮችን ልነግራችሁ ፈልጌ ነው። ኢየሱስ ክርስቶስ አልዓዛር በሞተበት ጊዜ በዛ አካባቢ አልነበረም። ኢየሱስ ክርስቶስ ባለበት ስፍራ ላይ ግን አልዓዛር መሞቱን አወቀ። የአልዓዛርን መሞት አወቀ። የአልዓዛርን መሞት ተረዳ። የአልዓዛርን መሞት እያወቀ ኢየሱስ ክርስቶስ 2 ቀን ቆየ ይላል። ሃሌሉያ። በጣም እኔ በጣም ስለተገረምኩኝ ነው እንደዚህ ሆኖ። የአልዓዛርን መሞት እያወቀ የሚወደው አልዓዛር እንደሞተ እያወቀ 2 ቀን ቆየ። ምክንያቱም ይሄ አልዓዛር ለእግዚአብሔር ክብር ይሆን ዘንድ የእግዚአብሔር ክብር መገለጫ ይሆን ዘንድ እንጂ የሞተው ለሌላ ነገር እንዳልሆነ ስለሚያውቅ አምላክ ስለሆነ። ይሄኛው አልዓዛር እንደሞተ አወቀ። ነገር ግን ኢየሱስ ክርስቶስ አልተናወጠም። ከሁለት ቀን በኋላ ነው ወገኖች ሄደ የሚለው። ከሁለት ቀን በኋላ ሄደና፣ ክብር ለኢየሱስ ይሁን። ከሁለት ቀን በኋላ ሄዶ ሐዘን በነበረበት ስፍራ ላይ፣ ነውጥ በነበረበት ስፍራ ላይ፣ ጄካራዶሳ ችግር በነበረበት ስፍራ ላይ፣ በሐዘን በተቀመጡበት ስፍራ ላይ ሄደ። ነገር ግን ወደዛ ወደ ሐዘኑ ቤት ውስጥ አልገባም። ከውጪ ቆመና ማርታ መጣችና ነገረችው እንደዚህ ያለበትን ነገር። ምንድን ነው ባለች። አንተ እኮ በዚህ ኖሮ በዚህ ሆነ ቢሆን ኖሮ አለችው። አንተስ እዚህ ጋር ብትሆን ኖሮ እኮ አልዓዛር ወንድማችን አይሞትም ነበር አለች። ያንተ መገኘት እዚህ ጋር ቢሆን ኖሮ አለ። ነገር ግን የኢየሱስ ክርስቶስ መኖሩን ብቻ ሊያሳይ አይደለም እዚህ ጋር የአልዓዛር መሞት፣ የእግዚአብሔር ክብር ይገለጽ ዘንድ፣ በሱ በመሞት የእግዚአብሔር ክብር ይገለጽ ዘንድ። ክብር ለኢየሱስ ይሁን። በጣም ወገኖች የሚገርመኝ ነገር ኢየሱስ ክርስቶስ ወደዛ ወደ ሐዘኑ ቤት ሳይገባ እዛው በቆመበት ሳለ በምልክት ማርያምን ደግሞ ጠራችና ማርያም ሞታ ተናገረች። ክብር ለኢየሱስ ይሁን። በጣም ወደ ሐሳቤ በደንብ ወስዳችኋለሁ ወገኖች። ማርያምንም በምልክት ጠራቻትና ማርያምን መጣች ተናገረች። አየ ኢየሱስ ክርስቶስ በጣም አዘነ። ሃሌሉያ። የሚራራ አምላክ አለን ወገኖች። ነገሮችን እያየ ዝም ማይል፣ እንደሚነሳ እያወቀ የሚራራ ልብ፣ እንደሚያስነሳው እያወቀ የሚያለቅስ ልብ። ክብር ለኢየሱስ ይሁን። ማክራዚ ለቤሮዲ ደሞስ ዋው ወገኖቼ፣ በጣም የእግዚአብሔር ህልውና በዚህ ማዕከል አለ። የእግዚአብሔር ኃይል በዚህ ማዕከል አለ። ቃሉን ብቻ ነግሬያችሁ የቃሉን ብቻ ነገር ነግሬያችሁ ልለያችሁ አይደለም የመጣሁት። ዛሬ የሞተብህን ነገር፣ ዛሬ ጠፋብኝ፣ ቆየ፣ ሸተተ በምትለው ነገር ላይ የእግዚአብሔር ክብር ይገለጽበት ዘንድ ለአንድ ሰው ነግራል። ቆየብኝ፣ ዘገየብኝ፣ ሸቷል እኮ ከዚህ በኋላማ ተስፋ ተቆርጧል፣ ምን ያደርጋል? ሃሌሉያ። ይህንን ቃል ነገረችው።
ይሄንን ቃል ንግግር ነው የነገረችው ማርያም። ወዴ ልክ ማርያም ከወጣች በኋላ ከዛ በኋላ ኢየሱስ ክርስቶስ ይሄን ኮንቨርሴሽኑን ካደረጉ በኋላ ወዴት አኖራችሁት ነው ያለው? ወዴት ወሰዳችሁት አለ? የት ጋር ያስቀመጣችሁት አለ? ሃሌሉያ። ዛሬ ወዴት ጋር ነው ችግራችሁን ያስቀመጣችሁት? የቱ ጋር ነው የቀበራችሁት? ክብር ለኢየሱስ ይሁን። የቱ ጋር ነው አበቃ ብላችሁ ተስፋ ቆርጣችሁ የለም የኔ ነገር አልተነካም ብላችሁ የቱ ጋር ነው የደበቃችሁት? የእግዚአብሔር ክብር ስለሚገለጥ ራካዛጃዳ የቱ ጋር ነው ያኖራችሁት አለው ኢየሱስ ክርስቶስ አላት ማርያም። ከዛ በኋላ ሃሌሉያ እንደዛ ሲል ነው ልክ ቆይቷል 4 ቀን ሆኖታል እኮ አለች። በቃ ምን ይሆነ ይቅር ነገር ይመስላል ሁሉ። ምክንያቱም አይታችሁ ከሆነ ለቅሶ ሀዘን ተቀምጠው ነው ያሉት። በጣም ችግር ውስጥ ቤተሰብ መጥቷል፣ ተሰብስቧል። ወንድሞች እህቶች ተሰብስበዋል፣ ዘመድ ከሌላ ቦታ መጥቶ ተሰብስቧል። ኢየሱስ ክርስቶስ የገረመኝ አልገባም፣ ከቆመበት እንኳን ሳይነሳ ነው ማርያም የመጣችው። ማርታን እያናገረ ከነበረበት ቦታ ላይ ሳይነሳ ማርያም መጣች። ማርያም ዳይሬክሽኑን አሳየች። ተሄዱ በዚህ ስ ድንጋይ ተጨኖበት ነበረ፣ ድንጋዩ ተከምሮበት ነበረ። ራካዛ ይሄ ተስፋ የመቁረጥን እንዴት ኢየሱስ ክርስቶስ እያለ ወገኖች፣ እኔ በጣም የገረመኝ እንዴት ኢየሱስ ክርስቶስ እያለ ለትንሽ ለተወሰነ ሰከንድ እሱ ዞር ቢል እንዴት ድንጋይ ይጫንበታል? የገረመኝ ይሄ ነው። እንዴት አምላክ እያለ እንዴት አያ የሚጸለይ ኢየሱስ ክርስቶስ እያለ የሚናገር አምላክ እያለ ብዙ ቃል የምናወጣበት ነገር እያለ በነገሮቻችን ላይ ተስፋ መቁረጥን ጭነንበታል። ሃይ ቃል ሊወጣለት ወገኖቼ፣ ፖይንቴ ያለው እዚህ ጋር ብዙ ነገራችንን ሊቀሰቅስ የሚችል ንጉስ እያለ ብዙ ነገሮቻችንን የሞቱትን ነገሮቻችንን የሚያስነሳ ኃያል ጌታ እያለን ዛሬ ወደ ህይወታችን እንውሰደው እስቲንቀ። ነገር ግን ችግሮቻችንን ላይ የኛ በሆነው ነገር ላይ በጫንበት ነገር ላይ ግን ክብሩ ይገለጥበታል። ሞቷል፣ ሸቷል፣ ቆይቷል። 4 ቀን ነው ቀናቶችን፣ 5 ቀን ነው 20 ቀን ሆኖታል። 500 ብዙ አመታት ፈጅቷል። ብዙ አመታት የእድሜ ልክ ችግር ነው ብትሉት ክርስቶስ ክብሩ ሊገልጥበት ወዴት አኖራችሁታል? ወዴት አኖራችሁት? ድንጋይ ተጭኖበታል፣ ዋሻው ተከተውታል፣ ተገንዟል። የሚገርማችሁ ትንሽ እንኳን አልተጠበቀም። እስቲ የእግዚአብሔር ክብር ብዙ ነገሮችን እንዳያችሁት ከሆነ ይሄ የእውሮችን አይኖች ያበራ ነበረ ብቻ ከሚባል ለምን አላቆዩትም ታዲያ? የእውሮችን አይን ያበራ የነበረው ለምን እምነት ያውም አብሯቸው የነበረ እኮ ኢየሱስ። እንደዚህ አይነት ብቻ ንግግሮች ከምናደርግ ለምንድን ነው ታዲያ ከባድ በሆነ ነገር ላይ የማንጠራው? ከባድ ለሆነ ነገርም ለምንድን ነው ወስደን የምንቀብረው? ለምንድን ነው የምንገንዘው? ለምንድን ነው የምንተስፋ እንደዚህ ተስፋ መቁረጥን ያሳያል እኮ። መደምደምን እኮ ነው ያሳየው እኮ። እስከ መጠቅለል ድረስ መቆየት ማለት መጨረስ ማለት 4 ቀን ክብር ለኢየሱስ። እስከ መጠቅለል እስከ መገነስ ማድረስ ማለት ከዛም ዋሻውት ከዛም ድንጋይ ተጨመበታል ወገኖቼ። እግዚአብሔር ክብሩን ግን ይገልጣል። የፈለገ ነገር ብታረጉት የፈለገ ተስፋ መቁረጥ ቢጫንበት የፈለገ ተግዳሮት በሕይወታችሁ ላይ ቢበዛበት እግዚአብሔር ግን ክብሩን ሲገልጥ ከተደበቀበት ድንጋይ ከተጫነበት ማንም አያወጣም በተባለበት ስፍራ ላይ ክብሩን ይገልጣል። እግዚአብሔር በሕይወታችሁ ላይ ማንም ይሄንን ነገር ሊፈታው የማይችለው ነው ለምትሉት ነገር የእግዚአብሔር ክብር መገለጫ መንገዱ ነው። እግዚአብሔር ክብሩን ይገልጣል። ከእንቅልፋስ ላስነሳው እሄዳለሁ ያለ ኢየሱስ ክርስቶስ አስብታል አዛር ሮስኬቬኖሲ ፓራደ ከእንቅልፍ አስነሳው ዘንድ ሄዳለሁ። መጨረሻ አልገባ ሲላቸው ይናገር የነበረው ስለ ራሱም ስለ መነሳትም ብዙ ነገር እያለ ስለነበረ አልገባ ሲላቸው መጨረሻ ላይ በቃ ሞቷል አለ። ከሞት እናስነሳዋለን አለ ኢየሱስ። ነገሮቻችን እስከሚገቡን ድረስ እግዚአብሔር ይናገራል በሕይወታችን ላይ። ክብር ለኢየሱስ ይሁን። ነገሮቻችን እስከሚገቡን አንደርስታንድ እስከምናረግ ድረስ ኢየሱስ ክርስቶስ ጌታ ነው። እስከሚገባን ድረስ ጌታ ይመስገን። ነገሮቻችን አንደርስታንድ እስከምናረግ ድረስ መንፈሳዊ ንግግሮች አይገቡንም። አንዳንዴ የመንፈስ የመገለጣዊ ንግግሮች አንዳንዴ አይገቡንም። እስከሚገባን ድረስ ይናገራል እግዚአብሔር። እስከሚገባሽ ድረስ ይናገርሻል።
ክብር ለኢየሱስ ይሁን። ዛሬ ወገኖቼ የሆነ ላይቭ ላይ የመግባት ሱስ ኖሮብን አይደለም እንመጣ የሆነ ነገር ላይ ለመግባት የእግዚአብሔርን ነገር ለመናገር ግን ዝም አንልም። የእግዚአብሔርን ነገር እየነገርን ህይወታችን ከመቀስቀስ ዝም አንልም። እግዚአብሔር በእናንተ ላይ ያሰበው ነገር ከመናገር ዝም አንልም። በህይወታችሁ ላይ ጠላት ድንጋይን የጫነ እንዳትነሱ የተለያየ ነገርን የጫነ ከዚህ ይሄ እኮ አበቃ ከዚህ በኋላ ምንም ማያረግም ይያለ ተስፋ የሚያስቆርጥ ንግግር በህይወታችሁ ላይ የሚዘራው መንፈስ እንወጋዋለን። የእግዚአብሔር ክብር ይገለጽበታል። ወዴት አኖራችሁታል? ኢየሱስ ተናገሩት የት እንዳኖሩት። ዋሻ ውስጥ ድንጋይ ተስፋ ቆርጠው አይነሳም ብለው ከኢየሱስ ጋር የነበረውን ሰው ነው ወገኖች እየነገርኳቸው ያለሁት። ከኢየሱስ ጋር የነበሩ እትኛው ማርያም እንደውም ለኢየሱስ ክርስቶስ የከበረውን ነገር የከበረውን ሽቶ የሰበረችው ማርያም ናት። ሃሌሉያ። የከበረውን ነገር ያደረገ ሰው አያፍርም ወገኖች። የከበረን ነገር ያደረገ ሰው በራሱ ቤትም ችግር በመጣ ጊዜ በህይወቱ ላይ ችግር በመጣ ጊዜ የራሱ የሆነ ነገር ሊወሰድበት ሲል ኢየሱስ ለዛም ይመጣል። ወንድሙ አላዛርም ችግር ውስጥ ሲገባ በሞት ህይወት ውስጥ ሲገባ ነገሩ ሲጎዳ በሆነ በራሱ ነፍሱ ስትጠፋ በዛ ጉዳይ ላይ ኢየሱስ መጣ። እስከሚያዘን እስከሚያለቅስ ድረስ መጽሐፍ ቅዱስ አለቀሰ ይላል። ኢየሱስ ክርስቶስ አምላክ ሆኖ ሳለ እንደሚያስነሳ ያወቀ የሚያዝል ብዙ መገለጥ ያለበት ቃል ቢሆንም ወገኖቼ ነገር ግን እዛ ጋር ደሞ በትክክለኛ አላዛር በመሆኑ በራሱ እዛ ጋር በመዘግየቱ እንደዚህ በሆነው ነገር ኢየሱስ ተሰምቶታል። በመቀበሩ በመገነዙ ተሰምቶታል። ስለ እምነታቸው ተሰምቶታል። ያላቸው አቅም ጉልበት ተሰምቶታል። በቃ እነ ፒተር ጋር ሲመጣ ይሄንን ቃል ታስተምሳላችሁ። ኢየሱስ ክርስቶስ ለይቱን በሙሉ አሳ እያጠመዱ አሳ ለማጥመድ ሲፈልጉ አጥተው ያለ ኢየሱስ ክርስቶስ ደሞ መጥቶ ሲጠይቃቸው አንድ ነገር ነው ያለው። ፒተር ለይቱን በሙሉ ደክመናል፣ ብዙ ነገር አድርገናል፣ ነገር ግን የለም ሊያዝ አልቻለም። ነገር ግን አሁን አንተ ስላለህ አለ አንተ ስላልክ ቃል ስለወጣ ሁሉን የምትችል አምላክ ስለሆነ ማለት ነው ሁሉን የምታደርግ አምላክ ስለሆንክ በአንተ ስም በቃ በአንተ ቃል እንጥላለን በስምህ እንጥላለን አለ። ሃሌሉያ። ይሄንን ያደረገችው ማርያም ወገኖች መጀመሪያ የራሷን ነገር ነገረች። አራት ቀን ሆኖታል፣ ሸጥቷል እኮ፣ እንደዚህ ሆኗል እኮ፣ ዘግይቷል እኮ፣ ለቅሶ እኮ ተቀምጣለች። ብዙ ነገር ቃል ልናወጣ እንችላለን በህይወታችን ላይ ወገኖች። ክርስቶስ ግን አርጉ ሚላችሁን አርጉ። ዛሬ ይሄን ነው ምነግራችሁ ወገኖች። ና በሚል ቃል ሃሌሉያ፣ ና በሚል ድምጽ አላዛርን ጠራው። ና በሚል ከሞተበት ከገባበት ከጨለማ ውስጥ ና የሚለውን ቃል ጮሆ ይላል ኢየሱስ ክርስቶስ። ጮሆ ወደ ሰማይ ተመልክቶ አላዛርን ና በሚል ቃል ጮሆ ከገባበት ከሞት ህይወት ወደ ምድር ወደ ሰላም ወደዚህ ወደ ደስታ። ክብር ለኢየሱስ ይሁን ወገኖቼ። ማርያም ልታለቅስ የወጣች መስሏቸው ቁጭ ብለው የነበሩት በቃ የሆነ ታቃላችሁ እንደዚህ አይነት ነገሮች በቃ ከሰው ተለይታ ደግሞ ሌላ ሀዘን ልታለቅስ የወጣች መስሏቸው ነበር ሰዎቹ ራሳቸው። እንደዛ ብለው ሲጠባበቁ ግን ወንድሟን በህይወት አገኘችው። ሃሌሉያ። ብዙዎች ሀዘናችሁን ይጠብቃሉ። ብዙዎች ውድቀታችሁን ይጠብቃሉ። ይህንን መልእክት የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል ብዬ አይደለም መናገር አይጠበቀብኝ። ብዙዎች ውድቀታችሁን ይጠብቃሉ። ነገር ግን ሃሌሉያ፣ በህይወት ነገሮቻችሁ ይታይ። በህይወት በቃ የነሱ ነገር እኮ ሞቷል፣ ሸቷል እኮ፣ አብቅቷል እኮ ብለው ሲጠብቁ ና በሚለው ድምፅ ጠራና ወንድሟን ፊዚካሊ እያዩት በትክክል የተገነዘው እንደተገነዘ ተፈታቶ አይልም፣ እንደተገነዘ እንደተጠቀለሉት ወጣ። ና የሚለው ቃል እንዳለ ጠራው አላዛርን። አራት ቀን የሆነውን አንድ ቀን አይደለም የተወሰነ ደቂቃዎች አይደለም ወገኖች፣ አራት ቀን
የተቀበረው ና በሚለው ቃል ጠራው። ኢየሱስ ክርስቶስ ጌታ ነው። የቆየውን ዛሬን የምነግራችሁ ነገር በሕይወታችሁ ላይ ክብር ለኢየሱስ ይሁን። የቆየ ነገራችሁን ቆየው ተዋል የምትሉት ነገራችሁን ክርስቶስ ዛሬ ና በሚለው ቃል ይጠራው። ና የሚለውን ቃል አው ሃሌሉያ። የዘገየውን ነገር ተስፋ የቆረጣችሁበትን ነገር የፈለገ ንግግሮችን ያወጣችሁበትን አይሆንም የሚሉ ወርዶችን የተናገራችሁበትን በተናገራችሁበት ጉዳይ ላይ የኔ ነገርማ እንደዚህ ነው በቃ የሆነ ነገር ይሆናል፣ አንዴ እንደዚህ ይሆናል፣ አንዴ ሰላም ይሆናል፣ አንዴ መንፈሳዊ ነገር ይንቀሳቀሳል የሆነ ነገር፣ ዛሬ በኢየሱስ ክርስቶስ ና በሚለው ቃል የተቀበረውን መንፈሳዊ እንቅስቃሴያችሁን ቢሆን መንፈሳዊ የሆነውን ህይወታችሁን ቢሆን በውስጣችሁ ይነቃንድ ቀን በህይወት ይኖር የነበረውን ህይወታችሁን በህይወት ይንቀሳቀስ የነበረውን አገልግሎታችሁን ዛሬ ግን የሞተባችሁ እንኳን ነገር ቢኖር በኢየሱስ ክርስቶስም ወደ ህይወት ይመጣል። ና በሚለው ቃል እግዚአብሔር ዛሬ ታሪክን በህይወታችሁ ላይ ይሰራል። አምናለሁ ዛሬ የመንፈስ ቅዱስ አሰራር በዚህ ሰዓት እየሰራ እንዳለ ብዙዎችን ምሰሙት ድምጽ ብቻ እንደማይሆን አቃለሁ። ዛሬ ህይወታችሁ ላይ በኢየሱስ ክርስቶስ ዛሬ ና በሚለው ቃል ሕያው የሆነ ቃል ስለሆነ ቃሉ ኃይል መንፈስ ስላለው በዚህ ሰዓት ፕራጂካቶ በኢየሱስ ክርስቶስ ዛሬ ና የሚለው የክርስቶስ ድምጽ ሁሉን የሚገስ ይችላል፣ ሁሉን የሚያስነሳው የክርስቶስ ኃይል ዛሬ ና የሚለው ኃይሉ ና በሚለው ድምጹ ና በሚለው ቃሉ ህይወትህን ይጠራ። የሞተው የጠፋብህን ነገር የደነዘዘውን ነገርህን ውሃ ውሃ ያለውን ህይወትህን ዛሬ ወደ ህይወት ያመጣዋል። ክብር ለኢየሱስ ይሁን። ለተመለስ ይህንን ነገር አትርስ ወገኖች። ኢየሱስ ክርስቶስም ሲጀመር ወደ ለቅሶ ቤት ውስጥ አልገባም። አዘነ፣ አዎ አዝኗል። አለቀሰ፣ አዎ አልቅሷል። ግን ለቅሶ ቤት ሊያለቅስ አልተቀመጠም። ነገር ግን ኢቨን ሐናን ማርታን ካወራበት ቦታ እንኳን አልተንቀሳቀሰም። ማርያም መጣች፣ ከዛ በኋላ ዳይሬክሽኑን አሳየችው፣ አላዛር ወጣ። ሰዎቹ ግን ምታለቅስ እየመሰላችሁ ሲጠብቁ አላዛርን፣ ሃሌሉያ ክብር ለኢየሱስ ይሁን። በዚህ ዘመን ቢሆን ወዲያውኑ ልብስ ይቀየርለታል፣ ሱፍ ምናምን የተለያየ ይመጣለታል። ከዛ ዛው ለቅሶ ቤት ይገባና ሌላ መዝሙር አምልኮ ምናምን ነው የሚካሄደው። ክብር ለኢየሱስ ይሁን። በዛ ጊዜ የሆነውን ባላቅ ደስታ ይሆናል። አዎ በርግጥ ትክክል፣ ብዙ ነገር ይሆናል በህይወታችን ላይ ሆነ ነገሮቻችን ታሪኮቻችን የሚቀየሩበት ምሽት ይሆናሉ። ዛሬ ሐዘንህን የሚጠብቁ የተለያየ ነገር በስራ ቦታ በውጪ በተለያየ ቦታ በኢየሱስ ክርስቶስም ዛሬ ታሪክ የሚቀየርበት ምሽት ይሆናል። ክብር ለኢየሱስ ይሁን። ዛሬ ወገኖቼ በዓለም ዙሪያ ላይ ያላችሁ፣ በሊድስ ከተማ ላይ ያላችሁ፣ በተለያየ ሀገር ላይ ያላችሁ እኔ እነግራችኋለሁ ቅዱሳኖች በሙሉ አንድ መንፈስ ይህንን አንድ መንፈስን የተካፈላችሁ ከክርስቶስ ከዚህ ህይወት ካለው ከአብ ወልድ መንፈስ ቅዱስ ይህንን እውነት ያወቃችሁ ቅዱሳኖች ሁሉ ዛሬ ይሄ ሁሉ የሆነበት ምክንያት በቤተ ክርስቲያናችን በእነዚህ ባለፉ ሳምንታቶች የእግዚአብሔር ሰው ወንጌላዊ ብርዬ እያስተማረን ነበረ። ስለ ወንጌል እየተማርን ነበረ። ስለ ምስክርነት ብዙ ነገሮችን እያስታጠቀን ነበረ። የሚገርም እግዚአብሔር በሱ ብዙ ስራዎችን ሰርቷል። በጣም የሚገርም ነገር እግዚአብሔር በሱ እየተናገረን ነበረ። ምን ለማለት ፈልጌ ነው? ይሄ ሁሉ ነገር የሆነው ሃሌሉያ፣ በዚህ ሁሉ ብዙዎች አመኑ ይላል። መጨረሻ ላይ አንብባችሁ ከሆነ ከ44 ጀምራችሁ ወደ ታች ስታነቡ ክብር ለኢየሱስ ይሁን። እንደዚህ ይላል፣ አንብብላችሁ። ስለዚህም ወደ ማርያምም ከመጡት ኢየሱስም ያደረገውን ካዩ ከአይሁድም ብዙዎች በእርሱ አመኑ ይላል። ተአምራት ሁሉ ለእውነት ተአምራት ሁሉ ወገኖቼ፣ የሚደረጉ ተአምራቶች ሁሉ ለዚህ ነው፣ ለመዳን ነው። ለመዳን የብዙዎች መለወጫ መንገድ እንዲሆን በአንተ ህይወት የሚደረግ ተአምራት ለመዳን ጉዳይ፣ በአንቺ ህይወት የሚደረግ ተአምራት ብዙዎች ይሄንን የክርስቶስን ኃይል አይተው ብዙዎች ወደዚህ ከጨለማ ወደ ብርሃን የሚቀየሩበት የነዚህ ሁሉ ምልክት ይሄ ተአምር። መጀመሪያም ኢየሱስ ክርስቶስ እንደተናገረው ማለት ነው የእግዚአብሔር የሱ ክብርን ይገለጽ ዘንድ እንደሆነ ለክብር መገለጫ እንደሆነ አታውቂም እንዲያላት ማትሮቬኖስ። ዛሬ በህይወት ላይ እግዚአብሔር ይህንን የሚናገረው ብዙዎችን ለማዳን ስለፈለገ፣ ክብር ለኢየሱስ ይሁን ወገኖቼ።
ዛሬ መነግራችሁ ነገር ይሄ ነው። በህይወታችን ላይ እግዚአብሔር ሚሰራቸው ተአምራቶች ለብዙዎች መዳን ካልሆነ ዝም ብሎ እይታ ብቻ ነው የሚሆነው። ዝም ብሎ ሾው ብቻ ነው የሚሆነው። ዝም ብሎ መቀያየር ብቻ ነው የሚሆነው። በህይወታችን የሚደረጉ ተአምራቶች ሁሉ ለብዙዎች መዳን መሆን አለበት። በጨለማ ውስጥ ያሉት አይተው የሚመጡበት፣ አይተው የሚጠፉበት ሳይሆን አይተው ወደ መንግስቱ የሚቀላቀሉበት። እሱ ላይ ደስ የሚል ነገር አለ፣ ነገር ግን የሆነ ነገር እንደዚህ የሚያረጋው ነገር አይመቸኝም ብለው ማይሉበት። አዎ እነት ነው፣ ብዙ ነገራችን ላይ ይመች ይችላል። ግን የወንጌሉን እውነት ኃይልን ናገር በሚገለጠው በእግዚአብሔር መንፈስ ብዙዎች የሚታደጉበት፣ ብዙዎቹን የምንታደግበት፣ ብዙዎችን ከጨለማ ምናስመልጥበት ነው የሚሆነው። እግዚአብሔር ይሄንን ተአምራት ለቤተ ክርስቲያን የሰጠው ለዚህ ነው። እግዚአብሔር የክብሩ መገለጫ ቃል እንድንሆን ያደረገ ለዚህ ነው። ለሌላ ለምንም አይደለም ወገኖቼ። ክብር ለኢየሱስ ይሁን። ይሄ ምድር በሙሉ ተጠቅልሎ የሚጠቀለል ምድር ነው። ይሄ ተጠቅልሎ መጨረሻ ባዶም ይሁን ተጠቅልሎ የሚቀር ነው። ይሄ ምድር የምንኖርበት ልክ እንደ አንድ መጽሐፍ የሚጠቀለል ነው፣ ወይም እንደ አንድ ወረቀት የሚጠቀለል ምድር ነው ይሄ ዓለም በሙሉ ወገኖቼ። ክብር ለኢየሱስ ይሁን። ነገር ግን ያ ከመሆኑ በፊት ክርስቶስ ክብሩን የሚገልጠው አሁን ከፊታችን ሪቫይቫል ይመጣሉ የሚባሉበት የዚህ እውነቱ ምንድን ነው? ብዙዎች የሚድኑበት ምክንያት የአልዓዛር እንደዚህ ከሞት መነሳት ምንድን ነው? ዋው ከሞት ሰው ተነሳ እኮ፣ እንትና እንደዚህ ከሞት አስነሳ እኮ የሚባልበት ሳይሆን የእግዚአብሔር ክብር በዛው የሚገለጥበት። የእግዚአብሔር ክብር ሲገለጥ ደግሞ ብዙዎች የሚድኑበት፣ ብዙዎች የሚያመልጡበት። ብዙዎች በዚህ ዘመን እንደዚህ ብለው ያምናሉ፣ እግዚአብሔር እስቲ እንደዚህ አይነት ነገሮችን እንደማያደርግ ያምናሉ። ወገኖቼ እነግራችኋለሁ፣ እግዚአብሔር እንደዚህ አይነት ስራዎችን ከዚህ በኋላ ይጀምራል። ብዙዎችን ከሞት ወደ ህይወት፣ የሚታይ ሞት ወደ ህይወት። ሃሌሉያ! ዛሬ እናገራለሁ፣ በምድራችንም ላይ እየሆነ ባለው ነገር ላይ፣ በምድራችንም ላይ ነውጥን እያስነሳ ባለው ነገር ላይ እግዚአብሔር ከሞት ወደ ህይወት የሚቀይርበት የሰውን የጥላቻን መንፈስን የዘረኝነትን መንፈስን ወቅቶ እግዚአብሔር ብራጂካሳ ገልብ ይገለብጠውና ከሞት ወደ ህይወት ያመጣዋል። ክብር ለኢየሱስ ይሁን። ዛሬ ስለ አልዓዛር ብቻ ነግሬያችሁ ልለያችሁ አይደለም። ዛሬ አልዓዛር የሆነብን እንደ አልዓዛር የሞተብን እንደ አልዓዛር ሞቶ ተነሳ። ዛሬ በኢየሱስ ክርስቶስን በህይወታችን ላይ የሞተብን ነገር የእግዚአብሔር ክብር ይገለጥበት ዘንድ ነው። ሞቶ እንዲቀር አይደለም፣ የእግዚአብሔር ክብር እንዲገለጥበት የሚሆን ነገር አለ። የእግዚአብሔር ክብር እንዲገለጥበት በህይወታችን ላይ ጠፋብን ምንለው ነገር ይኖርብናል። ይሄ ግን ሊጠፋብን አይደለም፣ ልናጣው አይደለም፣ የእግዚአብሔር ክብር ይገለጥበት ዘንድ ነው ወገኖች። የእግዚአብሔር ክብር ደግሞ እንዳትረሱ፣ እንደነገርኳችሁ የእግዚአብሔር ክብር የሚገለጠው ዋናው አላማው ለመዳን ነው። ብዙዎች አይተው የሚድኑበት፣ ብዙዎች አይተው ወንጌል እንደዚህ ነው እግዚአብሔር በእርግጥ ይሰራል የሚሉበት። ዛሬም እግዚአብሔር ነግራቸዋለሁ ደግሜ፣ ይሰራል፣ በምድራችን ላይም እየሰራ ነው ያለው። ሃሌሉያ! ይህንን ነው ዛሬ የምላችሁ ወገኖች፣ እግዚአብሔር በህይወታችሁ ላይ ታሪክን ይቀይራል። ዛሬ በኢየሱስ ክርስቶስም ቃል በዚህ ቃል መሰረት ቃል እናገራለሁ ነው የሞተው ማንኛውም የሆነው ነገራችን በሙሉ ለእግዚአብሔር ክብር መገለጫ ይሆን ዘንድ ነው። ሃሌሉያ! በጌታ በኢየሱስ ክርስቶስም አሁን ከኔ ጋር አብረን እንጸልያለን ወገኖች። እግዚአብሔር አልዓዛርን ና በሚል ቃል እንዳወጣ ከሞተበት ከጠፋበት 4 ቀን ከሆነበት ከሸተተበት ሸቷል እኮ እንዳለችው ማርያም እውነቷን ነው። ትክክል ነው፣ ሸቷል፣ 4 ቀን ሆኖታል። ነገር ግን ኢየሱስ ጋር ግን ይሄ ነገር ትክክል አይደለም። ኢየሱስ ጋር ግን ለክብሩ መገለጫ፣ እኛ ትክክል የመሰለን ነገር ኢየሱስ ጋር ትክክል አይደለም ወገኖቼ። እኛ የሆነ ነገር ባዶ የመሰለን ነገር ኢየሱስ ጋር ግን ባዶ አይደለም። እኛ ሞተ የምንለው ነገር ኢየሱስ ጋር ግን ተኛ ነው፣ አንቀላፋ ነው። እኛ የሆነ ባዶ የሆነ ያልነው ነገር ኢየሱስ ጋር ሙሉ ነው። አይኖቻችን ዛሬ በኢየሱስ ስም ይከፈታሉ። ማክሮቫራሲ ካሺራዶ ለማሳፕሪዶ ዛሬ በኢየሱስ ክርስቶስ እንደዚህ በብዙዎቻችን ቤት ውስጥ የሞተብን ነገር፣ በብዙዎቻችን ቤት ውስጥ የጨለመብን ነገር፣ በብዙዎቻችን ቤት ውስጥ ያጣናው ነገር፣ የዘገየብን ነገር፣ ያዘንበት ነገር የክርስቶስ ክብር እንዲገለጥበት ነው ወገኖች።
በህይወታችሁ ላይ ይሄ የክርስቶስ ክብር ዛሬ በክብሩ በኃይሉ በታላቅነቱ በኢየሱስ ክርስቶስም ማሪካታስ በኢየሱስ ክርስቶስም ባዶነትን ወደ ሙላት የሚቀይር መንፈስ አሁን በኢየሱስም ያልፋል። ሮስኬ ቫሎጋባሳ ከኔ ጋር ጸልዩ እስቲ ወገኖቼ በኢየሱስ ክርስቶስም ዛሬ ማሩላጋሳ በኢየሱስ ክርስቶስም ዛሬ በዚህ በላይፍ ላይ ጌታው ቀጥታ ዛሬ በሚያልፈው መንፈስ እንደሚያልፋምና በጌታ በኢየሱስ ክርስቶስም የሞተው ነገር ሁሉ ብድግ እንዲል አሁን በዚህ ሰዓት ሩስካ በክብርህ እንዲገለጥበት በኢየሱስም የሰገየ ነገር ሁሉ በሰገየ ነገር ላይ አራት ቀን ማለት ቀላል አይደለም። አንድ ነገር ሞቶ ኢየሱስ ክርስቶስ የነበረበት ነገር ላይ ኃያሉ እያለ ክብሩ እያለ ዘወር ብቻ ስላለ ትንሽ ወጣ በማለቱ የመጣ ውድቀት ትንሽ ዝም በማለቱ የመጣ ጥፋት ዛሬ በኢየሱስ ክርስቶስም ክብሩ ይገለጥበታል። ዛሬ በኢየሱስም ክብሩ ይገለጥበት። ዛሬ በኢየሱስም ራካፓሲ ሪጂኮባሳ ወገኖቼ ጸልዩ ለተወሰነ ደቂቃ ዛሬ በኢየሱስ ክርስቶስም የሞተ ነገር ሁሉ ብድግ ይላል። የሞተብን ነገር የጠፋብን ነገር ማሮሮ ለመምዳችን ቢሆን መንፈሳዊ ለመምዳችን ቢሆን በኢየሱስ ክርስቶስ እንደዚህ ቃል ዛሬ ክብሩ ይገለጥበት። ክብሩ ሲገለጥበት በኢየሱስም እጥፍ ይሆናል። ማሮዲጋ መዳን ይሆናል። ለብዙዎች ማምለጫ ይሆናል። ለብዙዎች መዳን ይሆናል። በኢየሱስም ዛሬ ክብሩ ይገለጥበት። ባስለቀሰ ነገር ላይ ዛሬ ክብሩ ይገለጥበት። ባዘንበት ነገር ላይ በአገራችን ጉዳይ ላይ ክብሩ ይገለጥበት። ሀገራችንን ከዚህ በኋላ ሀዘን እንዳያገኘው ሀገራችንን ከዚህ በኋላ ችግር እንዳያገኝ እናውጃለን በኢየሱስም ያለ ፍራት ቃል አውጥ እስቲ ሪካቱ ማሳ ፕሬዲጎ ማንታ ዛሬ በሌለ ነገር ላይ ዋው ራስ ከቤዶ ለማጋዳስ ኢየሱስ እንዴት ነው የሚያየው እስቲ ስለ ሀገራችን ኢየሱስስ እንዴት ነው የሚያየው ስለ አዛር ሲመለከት ኢየሱስ አንቀላፍቷል ተኝቷል አለ ስለ ኢትዮጵያም እንዴት ነው የሚያስበው እግዚአብሔር በኢየሱስ እይታ እንድናይ ማሩደ በተናወጠው በተቀበረው ነገር ባለቀ ጉዳይ ተስፋ በተቆረጠበት ጉዳይ ጦርነት ሊሆን ነው በተባለበት ጉዳይ ሰው እርስ በርስ በሚፋጅበት ጉዳይ ላይ ዛሬ በኢየሱስም የክብር መገለጫ እንዲሆን ብዙዎች የሚድኑበት እንዲሆን ብዙዎች የሚያመልጡበት እንዲሆን በኢየሱስም ከዚህ በኋላ እንዲያበቃ በኢየሱስም ችግር በመድራችን ላይ እንጸልያለን። ማሳት ካራዲ እዚህ ሀገር ነው ያለነው ብቻ ብለን ዝም አንልም። እዚህ ነው ይመለከተናል። እዚህ ሆነን ሁሉም ወስባችን ቅዱ ያሉት ዘናቸው በኢየሱስ ክርስቶስም እንደ እግዚአብሔር ሰው ስንጸልይ ደግሞ ለዓለም ሁሉ መጸለይ ያለብን ለምድር ሁሉ መጸለይ ያለብን በጌታ በኢየሱስ ክርስቶስም በኢየሱስም ከዚህ ሰዓት ጀምሮ ያብቃ። ከዚህ ሰዓት ጀምሮ ሞት ያብቃ። ችግር ያብቃ። በኢየሱስም ነውጥ በኢየሱስም ያብቃ። በጌታ በኢየሱስ ክርስቶስ አለመስማማት በኢየሱስም ርና በሚለው ቃል መውጣት ይሁንለት። ከሞተበት ከተቀበረበት በኢየሱስም ችግራችን ነውጣችን በኢየሱስም የዘር መንጠራጠር የዘር ፍክክሮች በኢየሱስም አሁን ና በሚለው ቃል ከተቀበረበት ቦታ እንዲወጣ ጸልያለሁ። ከዚህ በኋላ መስማማት አይሆንም የሚል ያውጅ የሚያውጅ ክፋትን የሚያውጅ መንፈስ በኢየሱስም አለቆች እንዳይስማሙ የሚያደርግ መንግስታቶች እንዳይስማሙ የሚያደርግ ክፋትን የሚያስብ የጠላትን ብራካማ ዱራባዲያ ሰባበርኩት በኢየሱስም ሰብራውለ በኢየሱስ ክርስቶስም ያሃሊና ሃያል የሆነው ንጉስ ነው ያዛችሁት ቃላውጡ በኢየሱስም በጌታው በኢየሱስም ሪካታ ከኔ ጋር ተስማምታችሁ ጸልዩ። ዛሬ በኢየሱስም ቀንበር ይሰበር ሃያል በሆነው ጌታ ከአራት ቀን በየቆየው ሬሳ ያወጣው ዛሬም በኢየሱስም የቆየውን ችግር ብዙ አመታቶች የፈጀበትን 13 15 20 አመት የፈጀበትን በኢየሱስም የፖለቲካ ችግር የተላየ አንደርስታንድ ለማድረግ በኢየሱስ ክርስቶስም አሁን ይልቀቅ። በኢየሱስም ከሞት ወደ ህይወት እናወጣለን ይሄን መንፈስ ራካባዲ ኔቬሎስ ፕራዶጎስ ጂራታ ካባላጋዳጋስ ረዴቦስ ፕራባጋሺ ካራባሳ በኢየሱስ ክርስቶስም ሊካታታታ በኢየሱስም ልቀቅ። በኢየሱስም አንተ በመድር ላይ ሆነ የተቀመጥክ አለቆችን የምታገልባብት በመንግስቱ ውስጥ ቁጭ ብለህ የምታናውጥ ቤተ መንግስቱ ውስጥ ሆነ ውስጥ ለውስጥ ወሬን የሚያቀብል የተለያየ ነገርን የሚያረግ መንፈስ ውጣ አሁን በኢየሱስም አዛሃለሁ። ሩዱ ጎማሳ በመገለጥ እናወጣዋለን በኢየሱስም የከፋትን አለቆች በኢየሱስም በኢየሱስም ከፊት እየሳቀ በውስጥ የተደበቀ መንፈስ በኢየሱስም ክፉ የሆነ አውሬ በኢየሱስም ህዝቡ በሐዘን እንዲቀመጥ ያደረገ ሩዛካታላቫዲጋዳቶስ
ወገኖቼ ዛሬ በኢየሱስም ቀንበር ይሰበራል። ዛሬ ነውጥ ጸጥ ይላል። ጸጥ ነውጥን በሙሉ ጸጥ የሚያረግ የሰማይ አምላክ ከሰማይ ድምጽ ይወጣል። ዛሬ በኢየሱስም ለክብሩ መገለጫ ይሆን ዘንድ በመድራችን ላይ ታሚ ሪካ ቱባሳ ታምር እንዲሆን ድንቅ እንዲሆን እኔ ጸልያለሁ። ኢየሱስ ነኝ ኃይል በሚሆነው ኃያል በሆነው ቃል በኢየሱስም ፒካታሳ በኢየሱስም የማታ የሚያናውጥ ህዝብን የሚያናውጥ ህዝብን የሚያጠፋ ቀንበር በኢየሱስም ህዝብን የሚያናውጥ መንፈስ ኢን ጂሰስ ነብ የተቀበረ በመድሪቶ ላይ አለ አይስማሙ ያለ በኢየሱስም አሁን ይሰበር ኢን ጂሰስ ነብ ማታታኩራዳ ቅዱሳኖች ጸልዩ በኢየሱስም ኃይል እናንተ ውስጥ እንዳላቃል በኢየሱስም ቃል አውጡ በኢየሱስም የምድራችን ችግር ከዚህ ምሽት እንዳልፍ ሮዶዶዶዶስ በቅዱሳኖች ላይ ያሳለቀ በክርስቲያኑ ላይ የሳቀ በክርስቲያኑ ላይ እንደዚህ አቅም የላቸውም ያለ ያለንን ነገር አይቶ የሚሆነውን ነገር አይቶ የገመተን በኢየሱስም ራካቲ ቢሮኮሶ ቢሮ ቅጥንት የነበረው ክርስትና ምናምን እያለ የሚያውጅ መንፈስ በኢየሱስም አሁን ክብር አለ ለክብሩ እንዲገለጥ ብዙዎች እንዲያመልጡ በኢየሱስም መርቱር ሃያል የሆኑ ሰዎች የሚነሱበት ክብርን የሚገልጡ የሚነሱበት ተደብቀው ያሉ የሚወጡበት ምሽት ይሁን ዛሬ ጌታው ማሶ ፓውሮ ጋታ ውራቺ ካፓሶ ፕራዲያ ሎትሬቬንዳ ካሙር ካዜፔዶሲ ዓለም የተለያየ ብዙ ፕላን እያወጣች እንዳለ ሁሉ ብዙ የእግዚአብሔር ሰዎች ደግሞ በፊቱ እንዲንበረከኩ ብዙ እቅድ ለማውጣት የአጋንንትን ስራ ለማፍረስ ብዙዎች ታጥቀው እንዲነሱ ብዙዎች በኃይል እንዲነሱ በክብር እንዲነሱ ኖ የሚሉ በኃጢአት ላይ የሚጨክኑ ብድግ የሚሉበት ፕራዲጋ ብዙዎች ከተቀበሩበት የሚወጡበት ለክብሩ መገለጫ የሚሆኑበት በኢየሱስም ዛሬ ይህንን ቃል አወጅን በዓለም ዙሪያ ላይ ፕራዚ ካቻራ ባጋጣቀስ ኡርካዚ ፓቶ ዛሬ በኢየሱስ ይሄንን ቃል እንኳን ሲሰሙ ይሄን ጸሎታችንን ሲሰሙ ብዙዎች ነጻ ይውጡ ብዙዎች ብድግ ይበሩ ብዙዎች በኢየሱስ ክርስቶስም ለመታየት ሳይሆን ለማሳየት ይነሱ በኢየሱስም ለክብር ይነሱ ለኃይል ይነሱ የታጠቁ በመንፈስ የታጠቁ እግዚአብሔር ካንተ ብቻ የተቀበሉ በኢየሱስም ከሌላ የማይቀዱ ከሰማይ የሚሰሙ በኢየሱስም ብዙዎች ይነሱ ብዙዎችን የሚያስታጥቁ ፕራዳ ኡ ሃሌሉያ ፕራሳ ካታላ ካታጋዶሴ ፕራዶሴ የእግዚአብሔር ክብር አለ ወገኖች የእግዚአብሔር ክብር አለ ወርካዚ ፔሪጄ ፖሩባጋዳ ቀንበር ሰባሪ ቀንበር ሰባሪ ሰላም አምጪ የሆነ መንፈስ ሰላም የሚያፈስ መንፈስ ሰላም እንደወዝ ሰላምሽ እንደወንዝ ይፈሳል ተብሎ ተጻፈ ማቱራ ባንቺ ላይ የተሰራ መሳራ የማይሰራ ነው ይላል እግዚአብሔር በኢትዮጵያ ላይ የተሰራ መሳራ የማይሰራ ይሆናል ከዚህ ምሽት በመድራችን ላይ የተሰራ በህይወታችን ላይ የተሰራ በቅዱሳኖች ላይ የተሰራ መሳራ የማይሰራ መሳራ ነው ለከግዚብሽ ላይ እንደሚቀመጠው አይነት እንደዛ አይነት መሳሪያ ነው የሚሆነው ዛሬ ሉሩሉሉ በኢየሱስም እየተዘጋጁ ያሉ መሳሪያዎች እየተዘጋጁ ያሉ ወጥመዶች በኢየሱስም ዛሬ በኢየሱስም የማይሰሩ ይሆናሉ የማይሰሩ ይሆናሉ እንጂ ሰስሚን ሪካ ፓሳ በኢየሱስም ሪካ ማሉርካታ ሃያል የሆኑ እግዚአብሔር ሰዎች ኡ ሃሌሉያ እግዚአብሔር ስምህ ይባረክ ሃያላኖች የሚነሱበት ምሽት ይሁን ሃያላኖች የሚነሱበት ምሽት ይሁን ወጣቶች የሚነሱበት ምሽት ይሁን ብዙ ነቢያቶች የሚነሱበት ምሽት ይሁን ብዙ ሃያል ጨካኝ የሆኑ ነቢያቶች እንደዩ ያሉ ነቢያቶች ሮካታካ በኢየሱስም የሚወራውሩ በኢየሱስም ጨካኝ የሆኑ የሚነሱበት ምሽት ይሁን ኢየሱስ ነን እግዚአብሔር አባት ሆይ ማልኮቫ ቶሮጎዚ ፕራጄጋላዶሳ ማራዳጋሲ ፕሮቬኖካ ፓሺራዛካ በኢየሱስ ክርስቶስም አዲዳተተውሴ በኢየሱስም ብዙዎች ይቀሙ በዚህ ምሽት ዛሬ በኢየሱስ ብዙዎችን ከሞት የሚያስነሱ ብዙዎችን ተስፋ ከመቁረጥ ብድግ የሚያረጉ ይነሱ በዚህ ምሽት ጌታ ሆይ ሎሮሎሎቦሳ ሊራካፒናሳ ከችግር ከሆነ ነገር ከወሬ ከሃመት ይውጡና ብዙዎች ወደ ጠራህላቸው ጥሪ ይቀርቡ ወደ ጠራህላቸው ጥሪ በኢየሱስም እንዲመጡ ጸልያለሁ ማሳታ ኩሮባጋዳ በዚህ ምሽት እግዚአብሔር ሆይ በዚህ መንፈስ ብዙዎች ይነሱ ብዙዎችን ከሞት ወደ ህይወት የሚቀይሩ ካለመኖር ወደ መኖር የሚቀይሩ ብዙ ሰዎች በኢየሱስም ይነሱ አንተ ለሰራባቸው የምትፈልግባቸው ሰዎች
ላንተ ሬዲ እንዲሆኑልህ ላንተ ስፍራን እንዲያዘጋጁልህ ሌላ ፋይሎችን በሙሉ ዲሊት እንዲያደርጉ ከውስጣቸው የማይጠቅም ነገር እንዲያወጡ እግዚአብሔር ሀዘንን እንዲያወጡ እግዚአብሔር አባት ሆይ ሮሎዶቦሴ ፕራቫኖንታ ኦ ሸቷል የሚለው ነገር እንዲያወጡ የለም የሚለው ነገር እንዲያወጡ ክብርህ እንዲገለጥባቸው በኢየሱስም ሬዲ እንዲሆኑ ለክብር መገለጫ ሬዲ እንዲሆኑ ስፍራውን እንዲያሳዩ ወዴት እንዳኖሩት ወዴት ችግራቸውን እንደቀበሩት ወዴት ነገራቸውን እንዳስቀመጡ ለአንተ የሚናገሩ እንዲሆኑ በኢየሱስ ክርስቶስ ስም እግዚአብሔር በቃልህን ጥላለን የሚሉ እንዲሆኑ በቃልህን ጥላለን አንተ ካልክ ይሆናል የሚሉ ማሮታ በእነሱ አይተው በእነሱ እንደማይሆን አይተው ነገር ግን በአንተ እንደሚሆን የሚያምኑ ብዙዎች በኢየሱስ ስም ይነሱ አባት ሆይ ስለሰማኸኝ አመሰግናለሁ እግዚአብሔር ክብርን ጠቅለ አንተ ውሰድ ዛሬ ደግሞ በኢየሱስ ክርስቶስም ብዙዎችን እንደተናገርክ ብዙዎችን እንደቀሰቀስክ ያምናለሁ ከፍና ረጋለን እግዚአብሔር አባት ሆይ ሃሌሉያ ክብር ለስም ይሁን በጌታ በኢየሱስ ስም አሜን ዛሬ ወገኖቼ በጣም ተላላቅ የሆነ ነገር እግዚአብሔር እንደሰራቃለሁ በጣም የእግዚአብሔር መንፈስ በሙላት ነው ውስጥ ያለውና በጣም ሰዓት ከወሰድኩባችሁ ይቅርታ ጠይቃለሁ እግዚአብሔር ግን በህይወታችሁ ላይ አንድ ነገርን ሰርቷል ዛሬ በቀንነት በእግዚአብሔር ፊት ሁኑ እግዚአብሔር ሊሰራው ያለው የተዘጋጀው ነገር አለ ወገኖች ኃያል ነገር እኔ አንድ ያየሁት ነገር አለ በመንፈስ እየጸለይኩኝ እግዚአብሔር ለብዙ ሰዎች ተላላቅ የሆነ መሳሪያዎችን እየሰጠ ብዙዎችን እያስታጠቀ ብዙ ኃያል የሆነ ደሞ ሰራዊት ከፊት ኃይለኛ ጠላት ሊያደርግ ያሰበው ቅድ ስላለ ይሄንን አፍራሾች በምድር ላይ የመጣውን ችግር የሚያፈርሱ በአለም ላይ የመጣውን ነገር በመንፈስ የሚገለባብጡ ሰዎች ላይ እጃቸው ላይ ሳይስቀምጥ አይቻለሁ በመንፈስ ይወገኑቼ እግዚአብሔር እንደዚህ እንድትሆኑለት ነው የሚፈልገው ሃሌሉያ ለእግዚአብሔር ተገኙለት ስፍራውን አሳዩት ወዴት ነው ያኖራችሁት አለ ኢየሱስ ክርስቶስ ወዴት የት ጋር ነው የቀበራችሁት ወንድ ጓደኛዬና አለ በቃ የት ወመወደውን የት ጋር አጋጫችሁት ሃሌሉያ ኢየሱስ እንደዛ እኮ ነው የሚለው መጀመሪያ ኢየሱስ ክርስቶስ እኮ ሂኖስ እንደሚያስነሳው ያቃል እኮ እጁ ላይ ክብር አለ ታምር አለ ነገር ግን በጣም እንትን አይለም ኢየሱስ ክርስቶስ ነገሮችን ቀለል ሲያደርግ እና ያለና አሁን እዚህ ጋር መጀመሪያ ታይም ወሰደ አይታችሁ ከሆነ መጀመሪያ እንደነገርኳችሁ ሁለት ቀን ሁሉ ቆየን ሰምቶ ሚሰማ ሚያያ አምላክ ነው እግዚአብሔር ግን በጣም ያያል ነገሮቻችን አይ በቃ ፈጥኖ ነገሮቻችን ላይ አንድ ነገር ስላላደረገብን የሆነ ነገር ስላላደረገ ፈጥኖ የሆነ ርምጃ ስላላደረገ እናንተም የራሳችሁን ዲሲዥን አታርጉ ወገኖች እግዚአብሔር በህይወታችሁ ላይ ድንቅ ተአምራትን ይሰራል እሱ ለሱ አራት ቀን ማለት ሰከንዶች ላይ ሆኖ ይችላል ለሱ አራት ቀን ማለት አራት ቀንም ሊሆን ይችላል አንድ ነገር መናገራችሁ ምንድነው እግዚአብሔር ለእግዚአብሔር የቀንና የቁጥር ችግር አይደለም እግዚአብሔር ጋር ለምን ሆን 40 አመት የሆነውን 20 አመት የቆየውን ጉዳይ እንደዚህ ዘገየውን ጉዳይ ሸተታ በቃ የተባለውን ባዶ የሆነውን ካለመኖር ወደ መኖር የሚያመጣ አምላክ ነው ገንቺ የምናመልከው ስለዚህ በኢየሱስ ክርስቶስም በዚህ መንፈስ ይሄንን ያሰባችሁ ጌታና መስክኑ እግዚአብሔር ዛሬ የሞተውን ነገሮቻችንን የክብሩ መገለጫ ሊያደርግበት ወጥቷል የክብሩን መገለጫ ሊያደርግበት የመጣፋ የተባለው አራት ቀን ይቆየው የሸተተውን ነገሮቻችንን የነገርህን ነገርሽን ዛሬ እግዚአብሔር በክብሩ መገለጥ ድንቅ ተአምራትን ታያላችሁ ነገ ሲነጋ በተአምር ሃሌሉያ በዚህ ምሽት በህርማችሁ በህልሞቻችሁ በተአምር የእግዚአብሔርን ሰላም በህይወታችሁ ላይ ታያላችሁ ደስታን ልዩ የሆነ ህልም ማለም ትጀምራላችሁ የሚያስጨናንቅ ህልሞችን አታዩም ከዚህ በኋላ በኢየሱስም አሜን ያለ ሰው ይሄንን እውነት ይቀበላል የሚያስጨንቅ ህልም አታዩም የሚያናውጥ ህልም አታዩም የሚያስቸግር ህልም አታዩም ሃሌሉያ ዛሬ እንዳያችሁት ከሆነ ዛሬ ነው እንግዲህ ሎክዳውን አብቅቶ የተወጣው የሎክዳውኑ ስለበቃ የሆነ ነገር አንናገርም ነገር ግን እግዚአብሔር ምን ይላል በሉ እስቲ ጸልዩ በእግዚአብሔር ፊት እግዚአብሔር የሞተውን የጠፋውን ነገር ባዶ የተረሳውን ነገር የሚያስታውስ ብዙ የቆየውን ነገር የሚመልስ ሃሌሉያ በዚህ መንፈስ እግዚአብሔር ይባርካችሁ ተባረኩ በጣም ወዳችኋለሁ ይህ የመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት ነው ከሊስ ነው ማስተላለፍላችሁ እኔ ደግሞ ማገለግልበት ቸርች ግሬስ ጎስፕል ሪፎርሜሽን ቸርች ይባላል ጌታ ደግሞ እየባረከን ያለው ነገ በግሬስ ጎስፕል ቸርች ደግሞ ከ2:00 ጀምሮ የሚጀምር ፕሮግራም አለን ያው ዘውትር እንደሚታወቀው እሁድለት ኖርማል ያምልኳችን እግዚአብሔር ድንቅ ታምራቶችን እየሰራ ነው ያለው በቸርቻችን ጌታ ይመስገን
እግዚአብሔር ይባርካችሁ በዚህ ተካፈሉ። በጣም ወዳችኋለሁ። መልካም ምሽት ይሁንላችሁ። ተባረኩ። ሃሌሉያ።